እንዴት ዋላችሁ? እንዴት አረፈዳችሁ? ብርሃኑ ነኝ። ባለፈው ስለ ኢፍ ዲስከሽን ጀምረን ነበረ። ፓይተን ላይ እንዴት ኢፍን እና ኢፍ ኤልስን መጠቀም እንደምችል አውርተን ነበረ። ዛሬ ስለ ኢፍ ኤሊፍ እና ተርናሪ ኤክስፕሬሽንስ ዲስከስ እናደርጋለን። ጀስት ቱ ሰመራይዝ ኢፍ ስቴትመንት ምንድን ነው የሚያደርገው ብለናል። ኮንዲሽናል ኤክስፕሬሽኖችን መሰረት አድርጎ ስቴትመንቶችን ኤክስኪዩት ያደርጋል ብለናል። የአሰራሩም እንደዚህ ብሎክ ኦፍ ስቴትመንትስ ቢኖሩ እነኚህ በግሪን ያሉት እዚኛው ጋር ቢኖሩ እነኝን ስቴትመንቶችን ኤክስኪዩት ለማድረግ እዚህ ጋር በምናስቀምጠው ኤክስፕሬሽን ላይ ዲፔንደንት ይሆናል ማለት ነው። ይሄ ኤክስፕሬሽን አይዘር ትሩ ወይም ፎልስ የሚል ውጤት ይኖረዋል። ኤክስፕሬሽን ስለሆነ ሪዛልት ይኖረዋል። ያ ሪዛልቱ ወይ ትሩ መሆን አለበት ወይ ፎልስ መሆን አለበት። ትሩ ከሆነ እዚህ ጋር በግሪን የምታያቸው ስቴትመንቶች ኤክስኪዩት ይሆናሉ። ትሩ ካልሆነ ጃምፕ ያደርጋቸዋል እነኚህ ግሪኖቹን እና ከግሪኑ ቀጥሎ በኢፍ ተርታ ያሉ ስቴትመንቶች ጋር ኤክስኪዩት ማድረግ ይጀምራል ማለት ነው። እንደ ምሳሌ ብንወስድ እዚህ ጋር ይሄንን ሳላሪ ኢኳልስ ቱ 14,000 ቢሆን ሳላሪ እዚህ ጋር ኢፍ ካልን በኋላ ኤክስፕሬሽኑን እዚህ ጋር እናስቀምጣለን። ይሄ ኤክስፕሬሽን ምንድነው የሚያደርገው? ኢቫሉዌት ያደርጋል። ሳላሪ ከ10,000 ይበልጣል እና እኩል ነው ወይስ አይደለም የሚለው። በዚህ ስፔሲፊክ ኬዝ ሳላሪ 14,000 ነው። 14,000 ከ10,000 ይበልጣል። ስለዚህ በሱ ስር ያለውን እዚህ ኮለን ብለን ወደ ውስጥ ገባ ብለን ያስቀመጥነውን ስቴትመንት ኤክስኪዩት ያደርግልናል ማለት ነው። ይህንን ራን ብናደርገው clear screen. now execute አድርጓል። print salary taxes salary times 0.25 የሚለውን ካልኩሌት አድርጎልን 3,500 ብር ነው ብሎ አምጥቶልናል ማለት ነው። ይሄ ግን ካልሆነ በዚህ ስር ያለውን አያደርገው ማለት ነው። ለምሳሌ ይሄንን 4,000 ብናደርግ እዚህ ጋር እንደገና ራን ብናደርገው ይሄንን ጃምፕ ያደርገዋል። ይሄንን ስቴትመንት ጃምፕ ያደርጋል። ሌላ ስቴትመንት እዚህ ጋር ካለ ፕሪንት ሌትስ ሴይ ኢንድ የሚል ብናስቀምጥ እሱን ይሰራልናል ማለት ነው። እሱን ፕሪንት ያደርገዋል ይሄን ጃምፕ አድርጎ። ነገር ግን ይሄ እንደ ቅድሙ 14,000 ኦር ሳምቲንግ ከ10,000 በላይ 10,000 እና ከ10,000 በላይ ቢሆን ይሄ ኤክስፕሬሽን ትሩ ስለሚሆን ይሄንን ኮንዲሽን ያሟላል። ትሩ ከሆነ እዚህ ጋር ያለውን ብሎክ ኦፍ ስቴትመንትስ ራን ያደርጋቸዋል ማለት ነው። ይሄንን ኤክስኪዩት አድርጓል። ለምን? ትሩ ስለሆነ። ኦኬ ከአንድ በላይ ስቴትመንቶች ሊኖሩን ይችላሉ ብለናል። ሌትስ ሴይ ኢፍ ሳላሪ ከ10,000 በላይ ከሆነ ስንት ካልኩሌት አድርገን ያለው 25 ካልኩሌት አድርገው ብለናል። ይህንን እንደዚህ ማድረግ እንችላለን። ኢፍ ሳላሪ ግሬተር ዛን ኦር ኢኳልስ ቱ ኦር ሌስ ዛን ሌትስ ሴይ ከ10,000 በታች ከሆነ ደግሞ ምን ያደርግ? ፕሪንት ሳላሪን ያሳይ ታክስ ኦፍ እንደዚህ እናደርገው ትንሽ አይ ቲንክ ስቴትመንቱ ታክስ ኦፍ ሳላሪ is salary times 0.25
25. ከ10 ሺህ በታች ከሆነ ግን 20% ብቻ ካልኩሌት አድርግ ብለን ደግሞ ይሄን ስቴትመንት እንደዚህ ማስቀመጥ እንችላለን። ኦኬ ያ እዚህ ጋር ይሄንን ኤክስኪዩት አላደረገውም። ለምን? ምክንያቱም ሳላሪ ከስንት በታች ስላልሆነ ከ10 ሺህ በታች አይደለም። እዚህ ጋር ግን ይሄንን ሳላሪ ሌትስ 4000 እናድርገውና ከዛ በኋላ ራን እናድርግ። ከላይ ያለውን ይሄኛውን ጃምፕ አደረገ፣ ይችን ስቴትመንት ጃምፕ አደረገ ቢካዝ ሳላሪ ኢዝ ናት አባቭ 10000። ነገር ግን ሳላሪ ከ10 ሺህ በታች ስለሆነ ታክስ ኦፍ ሳላሪ ታክስ ኦፍ 4000 ኢዝ ብሎ ከዛ ሳላሪ ታይምስ 0.20 ሶ የዛን ካልኩሌት አድርጎ አወጣልን ማለት ነው 1/5 እና ከዛ በኋላ ኢንድ የሚለው ስቴትመንት ጋር ሄደ። ይሄኛው በሁለቱም ኮንዲሽን ውስጥ አይደለም፣ በዚህኛውም ስር ላይ አይደለም፣ በዚህኛውም ስር አይደለም። ኦኬ ነገር ግን እንደዚህ አይነት ሁለት ኦኬ የወይንም የሆኑ ጥያቄዎች ከሆኑ ሁለት ኮንዲሽን ብቻ ካለ ይህንን ባለፈው እንዳነሳውላችሁ ኢፍ ኤልስን በመጠቀም ሁለቱን ጆይን ማድረግ ይቻላል። ስለዚህ አንዴ ብቻ ኢቫሉዌት እንዲያደርግ ማድረግ እንችላለን። ኦኬ ከዛ ከ10 ሺህ ካልበለጠ ኦኬ 0.2% ብቻ ካልኩሌት ያደርጋል። 10 ሺህ ከበለጠ ደግሞ በእንደዚህ መልኩ ካልኩሌት ያደርጋል ማለት ነው። ኮንሲስተንት እንዲሆን ለማድረግ ነው። እዚህ ጋር ፎርማቲንጉ አሁን አንዴ ኢቫሉዌት ያደርጋል። አንዴ ኢቫሉዌት ያደርግና ወይ ይሄኛውን ግሩፕ ኦፍ ስቴትመንትስ ኤክስኪዩት ያደርጋል። ይሄ እዚህ ጋር ከኤክስፕሬሽኑ ቀጥሎ ኢሚዲየትሊ የሚመጣው የትሩ ፓርት ነው፣ ይሄኛው ፓርት ማለት ነው። ኦኬ ይሄ አሁን እየሰራን ያለ ነው የኢፌልስን ነው፣ የኢፌልስን ነው። ኢፌልስ ሶ ትሩ ፓርት አለ፣ ፎልስ ፓርት አለ። ትሩ ፓርቱ ኢሚዲየትሊ እዚህ ጋር ያለው ነው። የፎልስ ፓርቱ ደግሞ ይሄ ነው። ፎልስ ፓርት ማለት ይሄ ኤክስፕሬሽን ፎልስ ሲሆን ማለት ነው። ሶ ለምሳሌ 4000 እዚህ ጋር ብለናል። 4000 ኢዝ ሌስ ዛን 10000 ስለዚህ ይሄ ኤክስፕሬሽን ፎልስ ሆኗል ማለት ነው። ፎልስ ከሆነ ይሄኛውን የትሩ ፓርቱን ጃምፕ አድርጎ የፎልስ ፓርቱን ይሄንን ነው ኤክስኪዩት የሚያደርገው ማለት ነው። ኦኬ እንዲህ ብናደርግ ብዙ ኢፎችን ከመጻፍ እንደምንቀንስ ባለፈው ያወራ ነው። ኦኬ ይሄ ሁለት ኮንዲሽን ቢሆን ብቻ ነው። ኦኬ ይሄ ደግሞ የትሩም ብናደርገው ደግሞ ይሄንን ኤክስኪዩት አድርጎ ይሄንን ጃምፕ ያደርጋል ማለት ነው። እንደዚህ እናድርገው። ሶ ታክስ ኦፍ 14000 is 3500 ኦኬ ነገር ግን ይሄ ሁለት ኮንዲሽን ቢሆን ከዛ በላይስ ቢሆን ባለፈው እዚህ ጋር እነኝን እንደ ኤግዛምፕል አድርገን እንደ ሆምወርክ አድርገን ወስደናል። እዚህ ጋር ስንት ኮንዲሽን አለ? ከ30% ኦፍ ሳላሪ ከስንት በላይ ከሆነ ከ20 ሺህ በላይ ከሆነ 25000 ከ10 ሺህ በላይ ከሆነ 20% ከ7500 በታች ከሆነ በላይ ከሆነ 15% ከዛ ውጭ ከነኚህ በታች ከሆነ ከ7500 በታች ከሆነ ደግሞ 15% ብለናል። ሶ እዚህ ጋር ስንት አማራጮች ነው ያሉን? 4 አማራጮች ነው ያሉን። እንደዚህ በአጭሩ ብናስቀምጥ
ይሄንን calculate tax of 30% if salary is higher than 20,000, 25% for salary 10,000 and above, 20% for salary above 7,500, else 50% የሚለውን በአጭሩ እንደዚህ ማስቀመጥ እንችላለን። so 30% if salary is higher than 20,000, greater than or equal to እንደዚህ 25% okay of salary greater than or equal to 10,000, %20 of salary greater than or equal to 7,000, else 50%. Okay, so how many cases we have? 1 2 3 4 አራት ኬዞች አሉን ማለት ነው። እንደዚህ ሲሆን ምንን እንጠቀማለን? ኢፍ ኤልስን መጠቀም አንችልም ማለት ነው። ከዛ በላይ ከሆነ ኢፍ ኤልስ ኢፍ ኤሊፍ ኤልስ የሚለውን እንጠቀማለን። ሲምፕሊ የሲንታክሱ አጠቃቀም እንደዚህ ነው። ኦኬ አጻጻፉን እንደዚህ አድርገን መጻፍ እንችላለን። ኢፍ ብለን ከዛ በኋላ ኤክስፕሬሽኑን እዚህ ውስጥ እንጽፋለን። ከዛ ትሩ ፓርት ኦኬ ካልሆነስ ኤልስ ኢፍ ማለት ነው። ይሄ እንደዚህ ማለት ነው። ኤልስ ኢፍ አናዘር ኮንዲሽን አሁንም እንደዚሁ ትሩ ፓርት ይኖራል። ኦኬ ኤልስ ኢፍ ሌላ ኢፍ የምትል ካለች ሁሌ ኤክስፕሬሽን አለች። ኢፍ የምትል ቃል ካለች ሁሌ ኤክስፕሬሽን ይከተላል። ኦኬ ከዛ እንደገና ሌላ ትሩ ፓርት መጨረሻ ላይ ካልሆነ የኤልስ ፓርት ይኖራል ማለት ነው። ይሄ ደግሞ አልቲሜትሊ ፎልስ ኬዝን ነው የሚይዘው ማለት ነው። ምን ማለት ነው ይሄኛው? ይሄ እዚህ ጋር ያለው ግሩፕ ትሩ ፓርት 1 ልበለው ፓርት 1 ይሄኛው is dependent on expression part 1 ላይ this one true part 2 is dependent on expression part 2 እዚህ ጋር በምንጽፈው ላይ እዚህ ጋር ያለው expression part 3 እዚህ ጋር ባለው expression part 3 ላይ ዲፔንደንት ያደርጋል። ኦኬ ይሄ በዚህ ላይ ይሄ በዚህ ላይ ይሄ በዚህ ላይ ኤክስኪዩትስ እንዴት ነው የሚሆነው? መጀመሪያ ይሄንን ኤክስኪዩት ያደርጋል። ከመሃል አይደለም የሚጀምረው፣ ከዚህ አይደለም የሚጀምረው፣ ከዚህም አይደለም የሚጀምረው። የሚጀምረው ኦልዌይስ ከቶፕ ነው። ከዚህ ይጀምራል። ይሄ ኮንዲሽን ፎልስ ከሆነ ኢፍ ዚስ ቢካምስ ፎልስ ኢት ጃምፕስ ቱ line 14. It doesn't go to line 16, it doesn't go to line 18. It goes straight to line 14. Okay? And then if this one is also false, it goes to this one. If this one is false, it goes to the else part. እንደዛ ነው የሚሄደው ኤክስፕሬሽኑ። ሶ ለምሳሌ እዚህ ጋር ባለው ብንወስድ ኦኬ የቅድሙን በእንደዚህ መልኩ ብንጽፍ እንዴት ነው የሚሆነው? so if salary greater than or equals to 20,000, we deal first the top case. Tax would be 0.3
times salary ካልሆነስ now ይሄ ከሆነ if salary is above 20,000 okay 30% of salary calculate አደረግን ካልሆነስ now how many cases do we have it could be above 10,000 or it could be above 7,500 it could be less than 7,500 so we have to check so the next immediate sorted less value is 10,000 so we write that and how do we write we say elif ይሄ የሁለት ቃል መርጅ የተደረገ ነው else ኢፍ የምትለዋል አንዳንድ የኦልድ ፕሮግራሚንግ ላንጉጆች ላይ ስቲል ላይ እንደዚህ ይጠቀማሉ ኦኬ ኤሊፍ ነው በፓይተን ሲሆን ግን ኤሊፍ ኢፍ የምትል ቃል ካለች ሁሌ ኤልስ የሚል ኤክስፕሬሽን አያስፈልገውም ኢፍ የሚል ግን ከተጨመረ ኤክስፕሬሽን መጻፍ አለባቸው ሳላሪ ናው ሳላሪ greater than or equals to 10,000 okay and then tax will be 0.25 times salary now ሁለቱን solve አደረግን okay still we have two more አንድ ብቻ ከቀረን else እንላለን but now we have two more where we have to evaluate whether the salary is above 7,500 or not so እሱን ለማድረግ እንደገና ምን እንላለን ኤሊፍ እንላለን ኤሊፍ okay salary greater than or equals to 7,500 okay and then we calculate tax equals to okay, salary times 0.2 okay now we work it the three cases how many cases are we left with only one if that is the case if it's not above 20,000 if it's not above 10,000 if it's not above 7,500 then it means it is below 7,500 in that case the rule says calculate 15% of salary so in that case what we say is else simply else if you say else you don't have to write expression like this okay you can simply state the statement that would be executed so here salary times 0.15 okay now we can then print salary of the salary tax of the salary is and then we can state the tax okay so እዚህ ጋር አጻጻፋችን የመጀመሪያው ኬዝ ከ20 ሺህ መብለጡን ቼክ ያደርጋል ከ20 ሺህ ከበለጠ ይሄንን ይሰራና then it will immediately stop ቀጥሎ ያለውን አይሰራም ኦኬ ይሄ ወደሚቀጥለው የሚሄደው if this condition is false ማለት ነው ይሄ ኮንዲሽን ፎልስ ከሆነ ነው ወደሚቀጥለው ስቴትመንት የሚሄደው እዚህ ጋር የሚመጣው so it will check if salary is above 10,000 again if salary is not above 10,000 it goes to the next but if it is above 10,000 it will calculate here
and jump to this statement. ኦኬ እዚህ ጋር ያሉትን ቀሪዎችን እንደገና ኢቫሉዌት አያደርግም። if this becomes false ይሄ ፎልስ ቢሆን ወደዚህኛው ስቴትመንት ጋር ይመጣል። ይህንን ካልኩሌት ያደርጋል ኢቫሉዌት ያደርጋል and then if it renders true ይህንን ካልኩሌት አድርጎ ከዛ በኋላ ያቆማል። ወደዚህ የሚመጣው አጌን ምን ከሆነ ነው if this becomes false ማለት ነው። ኦኬ so let's run this one. Yeah, tax of the salary 14,000 is 3,500. so let's say እዚህ ጋር 8,000 እናድርገው። 8,000 ብናደርገው እንደሚሆነው 8,000 ከ20,000 ይበልጣል አይበልጥም? ስለማይበልጥ ይህንን ካልኩሌት አያደርግም። ጃምፕ ያድርጎ ወደዚህኛው ጋር ይመጣል። ወደዚህኛው ጋር ይመጣል። ይህንን ኤክስፕሬሽን ኢቫሉዌት ያደርጋል። 8,000 ከ10,000 ይበልጣል አይበልጥም? and then it will calculate tax. It doesn't calculate, it will jump this statement and then goes to this expression. salary ከ7,500 ይበልጣል? yes, in that case it will calculate tax and then it will jump this one. okay አንዱን መርጦ ነው በእነኚህ ውስጥ ከነኚህ ከአራቱ ኮንዲሽን ውስጥ አንዱን መርጦ ነው ካልኩሌት የሚያደርገው እና ቢሰራው ማለት ኦኬ የዚህኛውን let's see let's save it save አላደረገውም okay yeah so now 8,000 ሳላሪ ሲሆን ታክሱ 1,600 ነው ብሎ ካልኩሌት አድርጎልናል። 0.2 አውጥቷል ማለት ነው። አንድ 20%ን ኦኬ በእንደዚህ መልኩ ማድረግ እንችላለን ማለት ነው። ግሬድስ ካልኩሌት እንዲያደርግ ብናደርገው ኦኬ ፈጠን ብለን ማርክ ቢኖር if mark is greater than or equals to 85 assign grade of A. okay mark greater than or equals to 75 assign grade of B. if mark greater than or equals to 50 assign grade of C. mark greater than or equals to 35 assign grade of D. else mark less than 35 assign F እንደዚህ ብንል okay in how many conditions do we have 1 2 3 4 5 አለን ማለት ነው። 5 ኮንዲሽኖች አሉ። ይህንን በኢፍ ኤልስ ብቻ መስራት አንችልም፣ ምክንያቱም ከሁለት በላይ ከሆነ ማን መጠቀም አለብን? ኢፍ ኤሊፍን መጠቀም አለብን ማለት ነው። ለእንደዛ ሲሆን ምንድን ነው የምናደርገው? ኢፍ ማርክ let's put this one in quotation comment ኮሜንት ማድረግ ማለት ምን ማለት ነው? ጀስት እንደ ኖት አድርጎ እንዲይዘው ነው የምናደርገው። ኤክስኪዩት አድርገው ማለት ነው። so let's say 65 ማርክ እንዲሆን እናርግና ከ85 እና ከዛ በላይ ከሆነ let's create a grade variable for now let's have nothing እንደዚህ ከሆነ then grade would be A. elif mark
greater than or equals to 75, it would be B. Grade would be 75, and if mark greater than or equals to 50, grade would be C, and if mark greater than or equals to 35, okay, grade would be D. ናው የመጨረሻው ኬዝ ከ30 ይሄኛውን የመጀመሪያውን ከ85 በላይ ከሆነ ግሬዱን ኤ አድርገዋልን። ከ75 በላይ ከሆነ ቢ አድርጋልን። ከ50 በላይ ከሆነ ሲ አድርጋልን። ከ35 በላይ ከሆነ ዲ አድርጋልን። ከዛ በታች ከሆነ ግን ኤፍ ነው። which means ይሄኛው የኤልስ ኬዝ ነው ማለት ነው። ኤልስ እንደማለት So we know that if it is not above 85, it's not above 75, if it's not above 50, if it's not above 35, then it means it's below 35, okay? So else grade is equals to F. Now we can print mark and then we can calculate grade we can assign like this. So 65 የቱ ጋር ነው የሚመደበው? 65 እዚህ ጋር ማርክ 65 ብለናል። ለማርክ አሳይን ያደረግነው 65 ነው። 65 ከ85 አይበልጥም። ስለዚህ ይሄን ላይን 9ን ጃምፕ ያደርግና እንደገና ላይን 10ን ኢቫሉዌት ያደርጋል። ግሬድ አባቭ 75 አይደለም። ስለዚህ ላይን 11 ጃምፕ ያደርጋል። እዚህ ጋር ይመጣል። Mark above 50, yes, and then it will execute grade is equals to C የሚለውን okay. So that's why it's printing mark 65 grade is equals to C. Okay, እንደዚህ እያደረግን መስራት እንችላለን ማለት ነው። ሶስተኛ ለሌላው ቶፒክ ዛሬ ከቨር ማድረግ የፈለግኩት ternary expression የሚል ነው። ternary, okay, but before that let's do nested if የሚለውን መስራት እንችላለን። nested if ማለት በአንድ if ስር ሌላ if ሲገባ ማለት ነው። okay, so ሁለት ኮንዲሽኖች ቢኖሩ okay, if we want to know if some conditions are fulfilled, then we can put nested if. So I think የቀድሞ እንትን ላይ እዚህ ጋር ቼክ ማድረግ የምንፈልገው ለምሳሌ ይህን ከማድረጋችን በፊት የተሰጠን ማርክ ሁሌ መሆን ያለበት ቢትዊን ዘ ሬንጅ ኦፍ 0 ኤንድ 100 ነው አይደለ? ኢንክሉሲቭ ሆኖ አንድ ሰው 0 እና 100 በዚህ መካከል ያሉ ሁለት ያለ ቫልዩ መሆን አለበት። ኦኬ ኢንክሉሲቭ ሆኖ ሶ ይሄንን ቼክ ማድረግ አለብን መጀመሪያ እዚህ ጋር ከመግባታችን በፊት። ሶ ኔስትድ ኢፍን መጠቀም ይችላል። ኔስትድ ኢፍ ማለት በኢፍ ውስጥ ያለ ኢፍ ማለት ነው። ሶ ስትራክቸራሊ እንዴት ነው የምንሰራው? ልክ እዚህ ጋር እንደዚህ አድርገን መጻፍ ማለት ነው። ኢፍ ብለን እዚህ ጋር ኮንዲሽኑን እናስቀምጣለን። ከዛ
ናው ኤክስፕሬሽን ኖርማሊ ስቴትመንት ነበር እዚህ ጋር የምንጽፈው instead we can write another if okay and then here statements ከዛ another statements here and then okay. So this is inner if and this is outer if ይሄ ከውጭ ያለ if ነው ይሄኛው inner if እንላለን ይሄ inner if እዚህ ጋር የምታዩት በዚህ ከውጭ ያለው if number greater than or equals to 0 የሚለው ይሄ outer if ነው በውስጡ በሱ ስር ደግሞ if number is equals to 0 የሚላል ኦኬ እንደዚህ አድርገን ማስቀመጥ እንችላለን ማለት ነው so ይሄንን የቀደሙን ኮንዲሽናል ለማሟላት ብንፈልግ we can simply put this into a nested if structure okay ይሄንን እዛ ውስጥ ማስገባት እንችላለን እንደዚህ ነው የምናደርገው okay if mark greater than or equals to 0 and mark less than or equals to 100 ከሆነ okay then you can assign a grade okay አንዱ ኮንዲሽን ቼክ አድርጎ አሳይን ማድረግ ይችላል ካልሆነ ግን ይሄንን አይሰራም ማለት ነው ኦኬ ካልሆነ እንደዚህ ካልሆነ ኤልስ ፓርቱን እዚህ ጋር እናስቀምጣለን else we can leave him a message that says mark beyond out of or mark is not a correct mark value is not a correct mark እዚህ ጋር ማርክ ብለን እስከምጠን እንደዚህ ማድረግ እንችላለን ማለት ነው ሶ ይሄንን የሚሰራልን so long as ይሄ ማርክ ከዜሮ በላይ ከ100 በታች ከሆነ እዚህ ጋር ያለውን እዚህ ጋር ኢነር ያለውን ይሰራልናል ይሄን ኔስትድ ኢፍ እንላለን ይሄ የውስጥ ኔስትድ ማለት አንዱ ባንዱ ስር ያለ ማለት ነው ሶ ይሄኛው የውስጠኛው ኤክስኪዩት የሚሆነው so long as this expression renders true ካልሆነ ይሄኛውን ኢፍ ነው የሚሰራው ማለት ነው ሶ እዚህ ጋር ለምሳሌ ይሄንን እንደዚህ ብናደርገው ኦኬ መጀመሪያ በእንደዚህ ነው ኦኬ ናው ሰርቶልናል ግን what if እዚህ ጋር ተሳስተን ኔጌቲቭ 65 አደረግ ነው what do you think will happen እዚህ ጋር ይመጣል ማርክን ከ0 ይበልጣል አይበልጥም ከ100 ከ100 ያንሳል ግን እዚህ ጋር ያለው ኤክስፕሬሽን ኤንድ ነው ኤንድ ከሆነ እዚህ ጋር ያለውም ሪዛልት እዚህ ጋር ያለውም ሪዛልት ትሩ መሆን አለባቸው ሶ ይሄኛው ግን ፎልስ ነው ማርክ ከ0 አይበልጥም because it is negative number so ምን ይሆናል ይሄንን እዚህ ጋር ውስጥ ያለውን ኢነር ስቴትመንቱን አይሰራውም ማለት ነው ጃምፕ ያደርግና ወደ ኤልስ ፓርቱ ጋር ነው የሚመጣው ወደ ፎልስ ፓርቱ ጋር ይመጣል ማለት ነው ሶ እዚህ ጋር ይሄንን ሪዛልት ያሳየናል so let's save this and then run it yeah negative 65 is not a correct mark I think maybe let's see our value metal now that yeah negative 65 is not a correct mark በእንደዚህ መልኩ ያወጣልናል ማለት ነው ይሄ ኔስትድ ኢፍ ነው የበለጠ ሞር ልናመቀው እንችላለን እንደየ ኮንዲሽኑ the last topic
for today is ternary expression. ternary expression እነኝን አይነት ስቴትመንቶችን ባጭሩ ለመጻፍ ነው። ሶ ማርክ ለምሳሌ 60 ቢሆን እና ከ50 በላይ ከሆነ ግሬድ ሪማርክ እንዲኖር ብንፈልግ ሪማርኩ ትሩ ማነው ፓስ ኦር ፌል እንዲል ብንፈልግ ከ50 በላይ መሰረት አድርገን በፓይተን እንደዚህ አድርገን መጻፍ እንችላለን። ኢፍ ማርክ ኦኬ ግሬተር ዛን ኦር ኢኳልስ ቱ 50 ኦኬ and then pass else ፌል ብለን እንደዚህ ማስቀመጥ እንችላለን። remark is equals to pass if mark greater than equals to 50 else fail እንደዚህ አድርገን ማስቀመጥ እንችላለን። እንደዚህ አድርገን ማስቀመጥ እንችላለን። ሶ ምን እያልነው ነው? assign a remark a value of pass if the mark is above 50 if mark is above 50 else fail ማለት እንችላለን። ኦኬ ይሄ ternary expression ይባላል። ሶ ሲንታክሱ እዚህ ጋር እንደምታዩት ነው። ሶ you write the value that will be true first and then the if statement and then the condition then the else and then the false value. Here the false value. Okay, so here your false value ነው። else ብለን false value እንጽፋለን። በኤልስ እና በኢፍ መካከል ነው ኮንዲሽኑ የምንጽፈው። ከኢፍ በፊት ግን the value that will be rendered true ማለት ነው። ይሄንን በቅድሙ በኢፍ ኤልስ ብንጽፈው እንደዚህ ማለት ነው። ኢፍ mark okay greater than or equals to 50 remark is equals to pass ማለት ነው። እዚህ ጋር else remark is equals to fail ማለት ነው። okay እንደዚህ ያለውን ነው ባጭሩ እየጻፍ ነው። ይሄን አድርገን እንዴት አድርጋችሁ የምትቀይሩት? ይሄንን እንደዚህ የጻፋችሁትን መቀየር ትችላላችሁ። you just bring this to the front እዚህ ጋር አምጡት። ከኢፍ በፊት ታመጣላችሁ እንደዚህ the if mark greater than or equals to 50 and then you bring here the else part okay but without a variable. You just simply put the value that you want to assign to remark. If mark is not above or equals to 50 ማለት ነው። ከዚህ ውጭ የዚህን ፎልስ የሚሆነውን እዚህ ጋር ታስቀምጣላችሁ። ይሄ ternary expression እንላለን። then you can print here mark comma remark.
let's say run this one. saved it. Yeah, ፓስ አድርጎታል። እዚህ ጋር 30 ብናደርገው ፌል እንደዚህ ያደርጋል ማለት ነው። ይሄ ሌሎች ፕሮግራሚንግ ላንጉጆችን ለምታውቁ ሰዎች ይሄ አገላለጽ እንዴት ሲምፕሊ ምንድነው የምታደርጉት? ጃቫ ላይ ቢሆኑ ሌላ ላይ ኦኬ ማርክ greater than or equals to 50 and then question mark pass comma fail የምናደርገው ማለት ነው። ኦኬ ሌላ ፕሮግራሚንግ ጃቫ ላይ ኦር ጃቫስክሪፕት ላይ ብናደርግ ኦኬ remark is equals to then mark greater than or equals to 50 question mark and then pass and then fail እንደዚህ አድርገን ነበር የምንጽፈው ማለት ነው። ኦኬ አሁን እዚህ ላይ ሲሆን ፓይተን ላይ ሲሆን ግን remark is equals to pass if mark greater than or equals to 50 else fail እዚህ ጋር ኔስት ማድረግ እንችላለን። የበለጠ ኮምፕሌክስ ይሆናል ግን እንደዚህ እያደረግን መጻፍ እንችላለን ማለት ነው። ለዛሬ በዚህ እናብቃ። በሚቀጥለው ቶፒካችን የሚሆነው ስለ ሪፒቲሽን ነው ወይም ሪፒቲቲቭ ስቴትመንትስ። ስለዚህ ላይ ሉፒንግ ስቴትመንትስ ተብሎ በብዛት የምንጠቅሳቸው ላይክ ፎር ሉፕ፣ ዋይል ሉፕ እነኝን ዲስከስ እናደርጋለን በሚቀጥለው። ለዛሬ ግን እዚህ ላይ ብቃን። ታንክ ዩ።